እንግዲህ በዓለማችን ካሉ ታሪኮች የማይደገም ታሪክ የሚባለው የጌታ ልደት በሃይማኖት ተጽጽ ሊያመጡ የሚችሉ ነገሮችን መንፈሳዊ ኦፕሬሽን በመስራት ይሄ እኛን አይመለከትም አሁንም ወደፊትም ሌላም ጣጣ ያመጣል ጥቅም የለም መድኃኒት ኤክስፓየር ነው እንደሚወገደው ይሄኛው አይጠቅመንም ለምን የመድኃኔዓለም ኢየሱስ ክርስቶስን አምላካዊ ክብሩን የተጋፋ ነው እንዴት ሲባል በመገናኛ ብዙሃን የሚታየው የገና ዛፍ ነው የገና አባት ነው የሚባለው መልካም ልደት መልካም በዓል እንኳን አደረሰ እዚህ ላይ አሁን ስም አምላክ ክርስቶስ አይጠራም ማለት ነው ታሊው በቤተክርስቲያኗ ቀኖና ሲል የሚስለው አሳሳላል የትዕግስት የአርምሞ የማድነቅ እነዚህን ሁሉ ምስጢር ያካተተ ዝቅ ብሎ ቅዱስ ዮሴፍ ጌታን ሲያይ በሴታን ቀጽ የምትጠራ ሊኖር አይችልም የሰው ዘር እንደዚህ አይነት የለም ለአጥፊዎቻችን እንኳን የሚጸልዩ ነው እንጂ የመልስ ምት በዛው ባጠቁልክ የምናጠቃበት ስራ አይደለም እግዚአብሔር ሊፈርድብን እንደሚችል የተሰጠንን የንስሐ ዕድል አሟጠን ካልተጠቀምን እግዚአብሔር ለሌላው ሲል ሊፈርድ እንደሚችል መገንዘብ አልቻልንም ይህ የእማማ ሚዲያ ነው ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበቅ ነው እንግዲህ ክርስቲያኖችም ክርስትናው የሌላቸው ለገበያው ሲሉ ይሄንን የሚነግዱ የሚሸጡ አሉ። ለንግዳቸው የሚሆን ነገር ምን ይሏቸዋል? ነጋዴዎችንም መግለጽ የምንፈልገው እንደ ኢትዮጵያ ኦርቶዶክስም እኔም እንደ አንድ ካህን ምንድን ነው ለተወሰኑ ዓመታት አሁን ይሄ ጥናቱ 12ኛ ዓመቱ ተጠናቆ አሁን ወደ ጠቅላይ ቤተ ክህነት ተመላሽ ለማድረግ በዝግጅት ላይ ነው እና እንዳይከስሩ እንዳይገዙ ነው ያደረግናቸው። የገዙት ደግሞ እንግዲህ ዓላማ ያላቸው አሉ። ሁለት አይነት ነጋዴ ነው ሀገሪቷ የምታስተናግደው። አንደኛው ዝም ብሎ ነግዶ አትርፎ ራሱን ቤተሰቡን የሚያግዝ ነጋዴ አለ። ሁለተኛው ደግሞ እነዚህ የውጭ ተጽዕኖዎችን አራማጆች ሆኑ በበጀት የሚነግዱ አሉ። ስለዚህ ሁለት አይነት ነጋዴዎች አሉ። ለሁለቱም የምንሰጠው መልእክት ምንድን ነው? የውጮቹ ዓላማ ስለሆነ እስከ መጨረሻው ያው እንደሚታገሉ ይታወቃል። የእኛ የሀገር ውስጡ ግን እውነተኛው ነጋዴ ግን ከሃይማኖት አንጻር መጽሐፍ ቅዱስ ያስተምሩ የለውም። ይሄን በሌለው ነግጃ ትርፌ ልጅ ያሳድጋለሁ እኔ ተጠቀማለሁኝ ባሉን አሱባለሁ ብሎ ማመን ሞኝነት ነው ጥቅም የለውምና ንግዳቸውን ከቻሉ ይሄን በተጠቀሙበት በሄዱበት ርቀት ልክ የከብቶች ግርግም የበረቱን አዘጋጅተው በዛ ምእመናኑ እንዲጠቀሙ ራሳቸውም ደግሞ ያው መተዳደር ያርገው ገቢን ያገኙበት ከሆኑ ከሊቃውንተ ቤተ ክርስቲያን እያማከሩ በረቱ አሰራሩ እንዴት ነው? በምን ያህል መጠን ነው? ስለ አድኖ ልክ ነው ወይ? መጽሐፍ ቅዱስ መሰረቱ እንዳይለቅብን ብለው በማማከር የግርግሙን በመስራት ለተጠቃሚው ቢያቀርቡ ያንን ሙሉ ለሙሉ ዘግተን አንቆምም ማለት ነው። በዚህኛው አገልግሎት ይህኛውን የተጠቀሙበትን በጀትና አቅም ወደዚህኛው መቀየር ማለት ነው። ነዛኞቹ ግን ካትርፍ ሌላ በበጀት አላማ ስለሆነ አገልግሎትም ይሆንላቸዋል። ንግዶ ማትረፉም ማስተዳደሩም ሌላ ስጋዊ ቢሆንም መንፈሳዊ አገልግሎትም መስጠት ነው። አንድ ሰው ለስጋው በሚጥርበት ሰዓት በመሃል ላይ መንፈሳዊ ኦፕሬሽን በመስራት መንፈሳዊ አገልግሎቱን መስጠት ይችላል ማለት ነው። ስጋና ነፍስ በህብረት ነው የሚኖሩት። ስጋ ያለ ነፍስ ያለ ስጋ እንቅስቃሴ ስለሌለ ያንን ታሳቢ አድርገው ትክክለኛ ኢትዮጵያውያን ነጋዴዎች በዚህ እንዲሰማሩና አገልግሎቱንም እያገለገሉ ንግዳቸውንም መጥነው መንፈሳዊ አገልግሎት በረከት እንዲያገኙ የጥቃቱን ልክ ማወቅ አለባቸው። ውድ ተመልካቾቻችን ልብ በሉ፣ በማስተዋል ስሙት። ሁልጊዜ የሚያሳድዱን የሚያጠቁን ሃይማኖቷን ለማዳከም ቤተክርስቲያኗን ለማዳከም የእኛን ሃይማኖት ለመበረስ የመጡ ዓላማ ያላቸው ነጋዴዎች እንዳሉ እየሰማችሁ ነው። እኛ ደግሞ የዕለት ጉርስ የዓመት ልብስ ለማግኘት የነሱን ዓላማ አራማጆች ሳንሆን የነሱን ዓላማ ማክሸፍ የምንችልበት የራሳችን አለባበስ፣ የራሳችን አነጋገር፣ የራሳችን ባህል፣ የራሳችን ገና፣ የራሳችን በዓል አድርገን መተካት
ይገባናል ይሄንን በማስተዋል እንድታዩት ነው ምክሩን የተላለፈው መልእክት ምክሩ አባታችን አሁን አንዳንድ ጊዜ ሲሳል ያየሁት ነገር አለ ለክ እንደ ሀገር ቤት የከቶቹን ግርግም ሲሰሩ የሳር ክዳን አልብሰው በላው ላይ ደግሞ ሌላ የሚብለጨለጭ ነገር ምናምን አድርገው ያየሁት ነገር አለና ስዕልም ሲሳል መጽሐፍ ቅዱስን ያልያዘ ከመጽሐፍ ቅዱስ ያልወጣ አሳሳልም አይቻለሁ። እንግዲህ በየራሳቸው የሚስሉት ነገር መበረዝ አይሆንም ወይ? ሁለተኛ ነገር ደግሞ ጌታ ሲወለድ እዛ የሚለን በከውቶች ግርግም ነው የሚለንና ግማሹ ዋሻ ያደርጋል ግማሹ ሳር ክዳን ያደርጋል እንዳልኩት የተበለጨለጨ ነገር ያደርጋል ትክክለኛው የከውቶች ግርግም የቱ ነው? ትክክለኛው የከውቶች ግርግም ያው ወደ ቅድሙ የሉቃስ ወንጌል ነው ምን ሄደው ማዕከለ ምድር ቅድስት ሀገር ኢየሩሳሌም ያው እንደሚታወቀው ባህሩ ጨዋማ ነገር ነው ሙቀታማ ነው ማዕከላዊ የምድራችን ማዕከል ሙቀታማ ስለሆነ ከዋሻው በከፊል በዋሻው ውስጥ የነበሩ ግርግሞችን እንይዝና የሰባ ሰገል ጉዞ እንሰሳት ቆአድ ቆላህም በቅዳሴ ዲዮስቆሮስ ላይ ያለውን እንደገና ስዕላት ደግሞ ቅዱሳት ስዕላት ሲሳሉ እነዚህ ለዚህ አገልግሎት የሚያውሉ ሰዎች የቤተ ክርስቲያን ወልዲቃውንት በጠቅላይ ቤተ ክህነት የሊቃውንት ጉባኤ አለ። በገዳማትና አድባራት ብዱዩን ሐዲሱና መስጠረው የሚያስተምሩ ህይወታቸው ራሱ የሚያስተምራሉ። መምህራንን በመጠየቅ እንዳያዳግም እንደገና ካንዱ ስተት ወደ ሌላው ስተት እንዳያሸጋግረን እንዳያዳግም የከብቶች ግርግም የሚለው ለእንግዳ ማረፊያ ስላጡ ነው የሚለው እንግዲህ ሉቃስ ወንጌል ላይና ያንን ማረፊያ ለመኖሩ ዋናው ምስጢር ደግሞ የሌላውን የከተማውን የተዋበውን ቦታ ምርጫ አላደረገምና ክርስቶስ የከብቶች ግርግም የሚለውን እንግዲህ ያው ግርግም የምንረዳው አለ እንሰሳት በእንሰሳት በላደ በዳልጋቸው ልክ ሆኖ ግርግም የሚሰራለ እዛ ላይ መቤታችን ቅድስት ድንግል ማርያም አቅፋ ያስተኛችበትን የሚያሳይ ቅዱስ ዮሴፍን የሚያሳይ የሚሰጥ ደግሞ በስዕላት ዙሪያ የሚሰጥ የብርሃን ስዕል አለ። እሱን የብርሃኑን በማካተት ስዕሉ ደግሞ የቤተ ክርስቲያን ገጽታ ያለው መሆን አለበት። ሊረዳው የሚችለው ሰው ስዕሉ የተለያዩ ሰዎችን ምስል የሚመስል ሳይሆን መሆን ያለበት የቤተ ክርስቲያኗ ቀኖና ስርዓት መሰረት የቅዱስ ዮሴፍን ቀጥ አድርገው የሚስሉ አሉ። አደነቀ ነው የሚለው ዝቅ ብሎ ያንና እንደዛ ሰዓሊው የቤተ ክርስቲያኗ ቀኖና ሲል የሚስለው አሳሳላል። የትዕግስት የአርምሞ የማድነቅ እነዚህን ሁሉ ምስጢር ያካተተ ዝቅ ብሎ ቅዱስ ዮሴፍ የታንሳይ ሰባ ሰገል ሰግደው የሚያሳይ አንዳንዱ ቆመው ግትር ብሎ የሚያሳያል። ያ ግትር ብሎ የሚቆም የትዕቢት ነው። ዝቅ ብሎ አድነቀው ሰግደው የሚያሳያልና ስዕሎች እነዚህ ሊቃውንተ ቤተ ክርስቲያን የንጉሶች ንጉስ ስለሆነ አዎ የንጉሶች ንጉስ ነው። ሰማይና ምድር ባንድ ያደረገበት ነው። ቅዱሳን መላእክትን ሰውን ባንድ ያደረገበት ነው። ያለው ክልና እንደሌላው እንኳን አምላክ ነው ብሎ ዝም ብሎ ቶሎ አልተወለደም። ቅዱስ ገብርኤል መቤታችንን ሲያበስራት ፈቃዷን እስከተሰማበት ሰዓት ድረስ አላደረገውም። መቤታችን ለዓለም ድህነት ብትመረጥም እኔ ፈጣሪ ነኝ ብሎ ዝም ብሎ አላደረባት። ይኩነኒ ብላ ፈቃዷን እስከገለጸችበት ሰዓት ወልደ እግዚአብሔር በሷ ላይ አላደረም። ፈቃዷ ሲሰማ ከዛ በኋላ ነው እና 9 ወር ከ5 ቀን ነው የቆየው። ፈጣሪ ነኝ ብሎ ቀደም ብዬ ወጥቼ እንደዋድኝ ልገላገል አላለም። የሰውን ስርዓት ከኃጢአት ብቻ በቀር ሌላውን ስርዓት ሳያፋልስ የማዳን ስራውን የሰራልን ፈጣሪ አምላክ ነውና በዛ ልክ ነው ሰዓሊያን ከቤተ ክርስቲያን ቀኖና ጋራ ሊቃውንቱን በመጠየቅ ማን እንዴት አድርጎ ነው የሚሳለው እንዴት ቢደረግ ትርጉም ያመጣል ተመስጦ ለተመልካቹ በዓሉን ሲያከብር ፍጹም መንፈሳዊነቱን ቅድስናውን የበዓሉን ሊገልጽ በሚችል መልኩ ከለሩ ራሱ ይመረጣል። ከለሩ ይመረጣል። የግርግም ውስጥ ያሉ ከለሮች ምን ምንድናቸው? እነዛን ነገሮች አይቶ ወጥቶ ወርዶ ጠይቆ በዛ ልክ ቢሳል
አሁን ያሉ ህፃናቱ ወጣቱ ሊቃውንቱም ቢሆን ቃለ እግዚአብሔር ያልመለሰው ሊቃውንት ያን የከብቶቹን ግርግም በሚያይ ሰዓት እንደገና ይመለሳል የመዳኛው ቀን ያን ሊሆን ይችላል ብዙ ሊቃውንት አንዳንዶቹ ግርግም ውስጥ ስጦታም የሚያደርጓሉ ስጦታስ ዛ ግርግም ውስጥ አርገው ስጦታ የሚሰጡ ሰዎች አሉ ግን ስጦታው በዛ ቀን ጌታ ኢየሱስ ክርስቶስ ብቻ ይመስለኛልና ሌላ ስጦታ ያስፈልጋሉ አያስፈልግም ዘላለማዊ የህይወታችን ስጦታ ሆኖ እኮ በቃ መጣልን የ5500 ዓመተ ኩነኔ ዓመተ ፍዳን ፈጽሞ ዓመተ ምሕረትን እንድንጀምር ባሪያ የነበርነው ልጅ አባታችን ሆይ ብለን እንድንጸልይ ዘላለማዊ ስጦታው እግዚአብሔር አብ እግዚአብሔር መንፈስ ቅዱስ እግዚአብሔር ወልድ ደግሞ ከመቤታችን ቅድስተ ቅዱሳን ንጽሕተ ንጹሓን ድንግል ማርያም እንግዲህ በዓለማችን ካሉ ታሪኮች የማይደገም ታሪክ የሚባለው የጌታ ልደት ነው። መቤታችን እናትም ድንግልም የሆነችበት ሥርዓት ነው። ድንቅ ምስጢር ነው። አሁን ከዛም በፊት የለም እስካሁንም የለም ዓለም እስኪያልፍም እናትም ድንግልም ሆና ልታገለግልም የምትችል በምድር ላይ በሴታን ቀጽ የምትጠራ ሊኖር አይችልም። የሰው ዘር እንደዛ አይነት የለምና መቤታችን እናትም ድንግልም የሆነችበት ድንቅ ምስጢር የሚታይበት ነው። ጌታም ያለው ክልና ዘላለማዊ የህይወት ስጦታችን ሆኖ የመጣበት የተወለደበት ነው። እንግዲህ ከታሳስ ስንት ጀምሮ ነው የስብከት የሚባል ነገር አለና በቤተክርስቲያናችን ከመቼ ጀምሮ ነው ይሄ ነገር ተከታታይ ትምህርት የሚሰጥበት ጊዜው? ጊዜው እንግዲህ ጾመ ነቢያትን ከጀመርን ጀምሮ ሳምንታቱን ከፋፍሎ የእግዚአብሔርን የማዳን ምስጢሩን የሚገለጽበት ነው። መዝሙራት አሉ በማህሌት የሚሰጡ ቅዳሴያት ራሱን ይቻላል። እነዛን ቀኖቹን በግጻዊ ላይ በወጣው መሰረት በዛ እየተወጣጣ ወንጌሉ የሚነበብበት ስብከቱ የሚሰጥበት የማህሌት የጾመ ድጓው ድጓው እነዚህ በሙሉ ተከፋፍለው ለተለቱን ሳምንቱን የሚጠቅስ ይሆናል። ግን ያዳኝነቱን ጠቅላላ ጥቅል ትምህርቱ ግን አመቱ ሙሉ ነው። ነገር ግን በተለይ በተለይ ደግሞ በጾመ ነቢያት እንደገባ ከህዳር 15 ጀምሮ እስከ ዋዜማው ከዛም አልፎ ደግሞ እስከ ጥምቀት የዘመነ አስተርእዮን የእግዚአብሔርን አዳኝነት ድል አድራጊነት ያለው ክልና ማዳኑን የመቤታችን እናትነት ድንግልና የሚመሰከርበት የአንድነት ሶስትነት ምስጢር የተገለጸበት ሰባ ሰገል እንግዲህ አንድ ዙር ገቡ ህፃን ሆኖ አዩት ሲወጡ ተከራከሩ ነው የሚለው ሊቃውንት ዘመስጥረው ሲያስተምሩና በትርጓሚ ወንጌል ተከራከሩ። ለአንዱ ህፃን ሆኖ ይታየዋል፣ ለሌላው ጎልማሳ፣ ለሌላው አለመግባባት ይፈጠራል። ተመልሰው ሁለተኛ ሲገቡ ህፃን መስሎ የታየው አረጋዊ መስሎ ሶስት ዙር ሁሉም ተዳርሰው ከህፃን እስከ አረጋዊ ያለ ልዩነት ለማዳን የመጣ መሆኑን አምነው ሄሮድስ ያው አሁን የዚህ በዚህ ጉዳይ አሁን ምንድነው ያያዘጋጀን ያለ ነው ከታህሳስ 21 ጀምሮ እስከ ጥር 13 ድረስ መሪ ቃሉ ያው በቤተክርስቲያኗን በማቴዎስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ እስከ 5 ያለውን መነሻ በማድረግ የሰባ ሰገልን ጉዞ ለማስቀጠል የሄሮድስና ሄሮድሳውያንን ጉዞ ለመሸሽና ለማስቀረት በሚል በቤተክርስቲያን መሪ ቃል ነው። ሰዎች አውደሪውን እንዲጎበኙና በ0911 042233 ደውሎ 4 ኪሎ አካባቢ ወደፊት በሚወሰነው ቦታ ላይ እዛ መጣ አውደሪ ይጎበኛሉ። ግንዛቤ እንዲወስዱ ባዛር ውስጥ ከመሄዱ የክርስቶስ የከፈለልን መስዋዕትነት የእመቤታችንን እናትነት ድንግልና እግዚአብሔርን አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ መርጠዋት አክብረዋት ለድህነተ ዓለም መንበር ሆና ዘላለማዊ እናታችን ስለሆነች የእሷን የቤተ ክርስቲያን አገልግሎትና የቅድሳቱን በማየት አስተያየት በመስጠት በፊርማ ለተሳተፉት ማስታወሻ እንሰጣለን፣ ላልተሳተፉት እንዲሳተፉ በማድረግ ከዚህኛው ከገባንበት ከመጣብን ጣጣ እየወጡ ፍጹም መንፈሳዊነቱን ዘላለማዊነቱን አምነው እንዲያከብሩ የማማከር የግጥም ምሽት አለ። ሊቃውንተ ቤተ ክርስቲያን ቀን የሚያቀርቡበት ውይይት ድክመታችን ያመጣብን ጣጣ በሌሎችም ብዙ ነው። አሁን በቤተ ክርስቲያን አገልግሎት እንግዲህ የቤተ ክርስቲያን አገልጋይ ብለን ስንጠቅስ ይሄ የውጭን ተሽሎክላኪውን ሳይሆን ቀኖና ቤተ ክርስቲያን ጠብቆ የሚያከብሩ
ገዳማውያኑ ለዘላለም ጸንተው በዛው የሚያገለግሉበት ነው። ሌሎች ግን ተዳራቸውን ትተው እንቅልፋቸውን ትተው ካላንደር በዘጋበት እለታት በግርማ ሌሊት ዓለም በተኛበት ስለ ዓለም ሰላም ሁሉ የሚጸልዩበት አገልግሎት ነው። ሌላው ቀርቶ እንኳን እኛን ለመጨረስ የከባድ መሳሪያ ድጋፍ ያደረጉ ዓለማትን እንኳን ሰላም እንዲያገኙ ትጸልያለች። እስካሁን አድረስ ወደፊትም እስከ ዓለም ፍጻሜ ሊቃውንቱ በቤተ ክርስቲያኗ ቀኖና መሰረት ለአጥፊዎቻችን እንኳን የሚጸልዩ ነው እንጂ የመልስ ምት በዛው ባጠቁልክ የምናጠቃበት ስርዓት አይደለም። የማጠቃለያ ጥያቄ ለጠይቀውትና አሁን በአገር ቤት በገጠሩ ብንሄድ ገበሬዎቹ ይሄን ምንም የሚያውቁት ነገር የለም። አርዶ ከመብላት ከመጠጣት ከማስተናገድ እንግዲያ ከመቀበል ዘመድ ከመጠየቅ በአገር ቤት በገበሬዎቹ ቤት በእያንዳንዱ ብንሄድ ይሄን ነገር አርቲፊሻሉ ቀርቶ ኖርማሉን ጽድ አናገኘው። ከተማው ላይ ነው ይሄ ነገር እየተስፋፋም እየተለወጠም ይሄደውና ምንድነው ይሄን ልዩነት ያመጣው ይላሉ። ልዩነት ያመጣው በገጠሪቷ ሀገራችን ኢትዮጵያ ያሉ እነዚህ በበዓላት ቀን የሰሙትን ቃል እግዚአብሔር አንድ ጊዜው አመት ይዞ የመቆየት አደረ የማስጠበቅ ልምዱ ብቃቱ አላቸው። ወይ አንድ መምህር ካስተማረ መምሬ ከሌ መርጌታ ከሌ ከሌ አስተማረ ብለው ያችን ቃል እግዚአብሔር ይዘው ሁልጊዜ ማስተረቂያ ማጣቀሻ አርገው የመጽናት ልምዱ አለ። ከተማ ላይ ያለው ምንድነው ከዓለም ጋራ እንገናኛለን። በተለያየ ቴክኖሎጂ አየር መንገዳችን ይገናኛል። በትምህርት ካሪኩለም እንገናኛለን። በሕክምና ዘርፍ በመድኃኒቱ በምንጠቀማቸው ማቴሪያል እንገናኛለን። ስለዚህ ከተማ ላይ ተጠቂነቱና ተቀባይነቱ ሰፊ ሆኖ አንዱ እሱ ነው። እኛ ግን አሁን መገንዘብ ያለብን ምንድነው የገጠሮቹ ፊደል ሳይቆጥሩ ማተባቸውን ጥብቅ አድርገው ባለው ባህላቸውን ወጉን ስርዓቱን አክብረው ሲቀጥሉ ከተማ ላይ የፋይናንስ አቅርቦት ይያለ የቴክኖሎጂ አቅርቦት ይያለ ትምህርት በየቀኑ በጧት በሌሊት በማታ በሞባይል በቴሌቪዥን በካሴት በመጽሐፍት በተለያየ ነገር ይያየን ባወቅ ነው ልክ እግዚአብሔር ሊፈርድብን እንደሚችል የተሰጠንን የንስሐ ድል አሟጠን ካልተጠቀምን እግዚአብሔር ለሌላው ሲል ሊፈርድ እንደሚችል መገንዘብ አልቻልንም። አንደኛው እሱ ነው። ሁለተኛው መንፈሳዊ ኦፕሬሽን መስራት አልቻል። ከዓለም ጋር እንገናኛለን። አዎ ሆሮ ማሃሩ ውስጥ ሁሉ አጽናፈ ዓለም ነው የግድ ነው። እኛ በአሜሪካን አሉን አብያተ ክርስቲያናት፣ በካናዳ በጃማይካ አሉን፣ በአፍሪካ አሉ፣ በአውስትራሊያ ክፍለ ዓለማት፣ በአውሮፓ በኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በኢትዮጵያ ብቻ የተወሰነች ሳይሆን በመላው ዓለም አገልግሎት የምትሰጥ ነው። ሊድን የፈለገ እግዚአብሔር የፈቀደለትን ትውልድ በተለያየ ቋንቋዎች በዓለም ቋንቋዎች በማስተማር የእግዚአብሔር ልጅነት በ40 በ80 ቀን እያሰጠች የእግዚአብሔር መንግስት እንዲወርሱ ለሥጋው ደግሞ እንዲበቁ አገልግሎት ትሰጣለች። ይሄ የሚደረገው ለሕክምና ሲመጣ የማይጠቅመው ኤክስፓየርድ ነው ተብሎ እንደሚጣለው እንደሚወገደው ሁሉ በሃይማኖት ተጸጽ ሊያመጡ የሚችሉ ነገሮችን መንፈሳዊ ኦፕሬሽን በመስራት ይሄ እኛን አይመለከትም፣ አሁንም ወደፊትም ሌላም ጣጣ ያመጣል፣ ጥቅም የለውም፣ ከክብር ያወርደናል ብሎ የመተው መምህራን ጠንክረን ማስተማር። አሁን በመምህራን ጋር ያለው ችግር ምንድን ነው? አንዳንድ መምህራንም ሳይሆን በብዛት ያየሁት እኔ በቃል በቃል እስከ መሞገት የደረስኩት ንስሐ ልጆቻችንን ላለማስቀየም ይላሉ። የሆኑ የጀመሩት መንፈሳዊ ሌላ አገልግሎት ካለ ይሄን ብከለክላቸው ያን ይከለክሉኛል በሚል ጥንክር ብለው እንግዲህ ማስተማር የምንችለው መሞገት ማማከር የምንችለው ይሄ የገና ዛፍ ክሪስማስ ትሪ በገተማ የተስፋፋው ከቴክኖሎጂም ጋር የተያያዘ ነው። እኛም መለየት አልቻለም። መድኃኒት ኤክስፓየርድ ነው እንደሚወገደው ይሄኛው አይጠቅመንም። ለምን? የመድኃኔዓለም ኢየሱስ ክርስቶስን አምላካዊ ክብሩን እየተጋፋ ነው። እንዴት ሲባል በመገናኛ ብዙሃን የሚታየው የገና ዛፍ ነው፣ የገና አባት ነው የሚባለው። መልካም ልደት መልካም በዓል እንኳን አደረሰ። እዚህ ላይ አሁን ስም አምላክ ክርስቶስ አይጠራም ማለት ነው። ስለ አድኑ አይታይም ማለት ነው። ከዚህ የበለጠ በደል ምን አለ? በአንገቱ ማተብ ያለው ሰው፣ በተለይ ክህነት ያለው ሰው እንዲህ አይነትን በደል ታግሶ በይሉኝታ ዝም ማለፍ ይከብዳል። ከዚህ የበለጠ የቁም ሞት የለምና የክርስትና እምነት ተከታዮች እንኳን አደረሳችሁ ይላል።
من عندنا يتوك يتوك لكن نازافنا متاجي لكن نازافنا بالتلفزيون يكن نباتنا ونكون على رساتنا مهني على البيت متاجي على البيت سيلادنا بيتكريستيانو أمنا كمتلكو دب دبجا يتجيل يكبر شهرير زي ما على البيت ملكتي تلا اللفات سيبالم دمو ونكون لجيتاتين أملاكاتين مدانيتاتين يسوع كرستوس برهان لدته على رساتو ندليل ونكون زملو لدته على برهان لدته يامستش يامسمتو عمتا كونني عمتا فدايش اللما وزمن يتفزم بيتك واجبت عمتا مرت بكريستوس لدتي تجمرت بسلونة برهان لدتو يميلولاي منم دردر منور يلبت السنو عندنا هلتن يودقمو يراساتشن بهال وغنس عنات كبر بهال لبت هاگر يلو چافريكان باتوبت نيقبوت ببزو عمت بكن يقزاس لقويو باتوبت جمروت انياقاقل منم سانات عنونجد كلنا غير باللبت هنيتا كلنا غير براساتين جزي يا بيتهون جسات أنبتنا كمان فسق بس من ناقن يوم بركة يات أنهر نبتنا تموالتو يعني يمسرعون يدستام قلتش أون قال إن ده يشك كلهم قابينور مقال برهان اللي تواد الرساج مكانت يهلا ليلاي بال لما نيوم لكدوسان مقال نتقمو من التقمو لجيتاتنا بلاكاتي مرهيتاتي يسكرسوس بجان ليشكولم قابيون ونقال لبرهان اللي رتوا الرساتش قال شكولا بركاتو سأقون دي بزالت ونقال لجيتاتنا ملاكاتي ملاكاتي يسو كرسوس برهان اللي رتوا الرساتش ملو هنس أكزيابيري هون يترابوتن هزاناتون دركتو تنستو يترابو يالو هزاناتون أزاونتون بزي تشاقر لاي ببيت كريسيان سرتو دوتو دكمو ايناتو قلبتاتو دكما أسرجاتو نسون مردات سكر مزكر ምንድነው ኃጢአቱ ምንድነው ወንጀሉ ሚሉ አሉና ምንድነው ኃጢአቱ ምን ችግር አለበት ለሚሉ ምን መነክታለው አንደኛው ስለ አድኑ እንዳይታይ ሁለተኛው ስም አምላክነቱ ተሟልቶ እንዳይጠራ ሶስተኛው ቤተክርስቲያን ደንን ጠብቃ ተንከባክባ ገዳማቱ አድባራቱ ለዚህ ትውልድ እንኳንኛ የውጭ ቱሪስት እንኳን ሲመጣ የሚመሰክረው ነውና እነዚህ ሶስት ነገሮች ተገፍተው በደሉ የሰፋበት እነዚህ ከዚህ ማሁን ይሄ ማለት የመድኃኔዓለም ኢየሱስ ክርስቶስን አምላካዊ ክብር ከነካ የአምላክነት አብ ወልድ መንፈስ ቅዱስ ስሉስ ቅዱስ የመረጣት የመቤታችን ቅድስተ ቅዱሳን ንጽሕተ ንጹሓን ድንግል ማርያም የአምላክነትን ክብር እንደ ስላድኖ ሲቀር የመቤታችን ማብሮ ይቀራል ማለት የጌታን መወለድ ትንቢት የተናገሩ ቅዱሳን ነቢያትን ክብር እንዳልተነበዩ እንዳስተማሩ እንዳልደከሙ የሚያረግ ነው ሌላው ደግሞ በጌታ ልደት ዙሪያ ከረኞች ከሰባ ሰገል ከሰው ልጆች ጋር ህብረት ፈጥረው ያመሰገኑ ቅዱሳን መላእክት ድካማቸውን ምስጋናቸውን እንዳይሰማ እንዳይታይ የሚያረግ ነው ሶስተኛው የቅድስት ቤተክርስቲያን ካላንደር ቅድም የገለጽኩት ነው በተዘጋበት በግርማ ሌሊት ዓለም ሁሉ በተኛበት በግርማ ሌሊት ስለ ዓለም ሁሉ ሰላም የሚጸልዩ የቤተክርስቲያኗን ክብር መንካት ነው አምስተኛው እና መጨረሻው ስለ ሀገራችን በጎ ባህል ነጻነት ክብር ሲባል ከዚህ የበለጠ ጉዳት አለ ብሎ የሚል በፈቃዱ የዛኛው ተልኮ ፈጻሚና አስፈጻሚ እንደሆነ ራሱ የሚመሰክርበት ስለሆነ ያንን እንዲረዱት ነው። ወደ ተመልካቾቻችን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ተቀርቶ የማያልቅ ባህር ነው ሚስጥሯ። በጣም ብዙ ነው አሁን ትንሽ ቆንጠር ያደረግን ነው ያስተላልፈንላችሁ ያለውንና ይሄን የሰማችሁ ያያችሁ ተመለከታችሁ ሁሉ ለሌላው ቅዱሳን ነቢያት ይመጣል ይወርዳል ይወለዳል ብለዋል ቅዱሳን ሐዋርያት ደግሞ ወርዷል ተወልዷል እመኑ ተጠመቁ ዳኑ ብለዋል ስለዚህ በአሁኑ ወቅት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነቷን ትውፊቷን ህጓን ቅኖናዋን ሁሉንም ያልጎደለ ያልተሸራረፈ ያልተቀናነሰ ሆና በትክክል እንድትሄድ የሁሉም ትብብር ያስፈልጋል ስለዚህ እኛም እናሳያችሁ መንገዱን በተግባር መታወለት ደግሞ እናንተ ናችሁና ስለዚህ ጊዜው ረጅም ስለሆነ ባጭሩ እዚሁ ላይ እናጠናቅና አባታችን ቃለ ሕይወት ያሰማልን እግዚአብሔር ይስጥልን
እንግዲህ ጥሩ መልእክት ነው ያስተላለፉት። መጨረሻ ቀረ የሚሉት የመጨረሻዋን መልእክት ለህዝባችን ለምእመኖቻችን ያስተላልፉና እንጨርስ። እሺ አመሰግናለሁ። ያው ሚዲያችሁ እንግዲህ የሰው ልጆችን የእግዚአብሔርን ቃል እንዲያውቁ ሀገራቸውን እንዲወልዱ የተባረከ ሰውን የሚያከብር ፈጣሪውን የሚያከብር ለእንስሳት ክብር ያለው ተተኪ ትውልድ ለማስተማር ስለሆነ የአየር ሰዓታችሁን ለዚህ ተቀዳሚ ለሆነው ዓላማ በመስጠታችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በራሴ ስም ምስጋና በማቅረብ እንግዲህ ሰዎች መማር ማስተማር መለወጥ የራሳችን እግዚአብሔር የፈቀደልን እድል ስለሆነ ያንን ተግባራዊ እንዲያደርጉ ነው። ሌላው ይሄ አገልግሎት እንዳይገታ ማገዝ የሚፈልጉ ካሉ በማማ ሚዲያ በኩል በአድማጭ ተመልካቾች ደግሞ የሚርሷንም ስልክ ይስጧቸው። በኛም በኩል ደግሞ እንደ በአካል አዲስ አበባ ሀገረ ስብከት ቢሮ ቁጥር 211 በስልክ ቁጥር 0911042233 በመደወል የገና ዛፉን በቤታቸው በማቃጠል ቪዲዮ ቀርጸው ምስክር ወረቀት እንዲወስዱ ባውደ ምረትም ባሉበት አጥቢያ በመሄድ አስመዝግበው አንድ ጉርድ ፎቶግራፍ በመያዝ ምስክር ወረቀት እንዲወስዱና በቋሚነት ለቤታቸው ምስክር ወረቀቱን እንዲወስዱ ነው። ከታሳስ 21 እስከ ጥር 13 ያለውን አውደርም ደግሞ የጎበኙ ከገና ዛፍ ክርስማስ ትሪ ከገና አባት ከተፈጥሮ ጥድ መቁረጥ እንደገና ስም አምላክን ተሟልቶ እንዳይጠራ ከዘረጉት የእሳት ወጥመድ እንዲወጡ በቅድስት ቤተክርስቲያን ስም በመድኃኔ ዓለም ኢየሱስ ክርስቶስ አምላካዊ ክብር ስም አደራ ማለት ነው የምወደው። እንግዲህ በእናንተ በኩል ስለተከፈለው መስዋዕትነት እያገለገላችሁ ስላለው ደግሞ ያው በቤተክርስቲያን ስም እጅግ የከበረ ምስጋና አቀርባለሁ። ብርሃነ ልደቱ ወጥምቀቱ በሰላም በጤና ደረሳችሁ። መልካም የተባረከ በረከትም እናገኝበትም እንድንበት በዓል ያርግልን ነው። አመሰግናለሁ። ወገኖቻችን በእማማ ሚዲያ ላይ ያገኛችሁትን ይህንን መልእክት ለጓደኛችሁ፣ ለበረንጆቻችሁ፣ ለቤተሰቦቻችሁ በመላው ዓለም ሆናችሁ ከገባንበት ጥፋት ወደ ህይወት መመለስ እንችላለን እና ሁላችሁ የራስየ ብላችሁ እንድትቀበሉት መልእክቴ ነው። አመሰግናለሁ። ቃለ ህይወት ያሰማል።